መጽሐፉ በእነኚህ መንግስታት የነበረውን የፖለቲካ የሶሻል ኢኮኖሚ ሁኔታዎችን የሚዘረዝር ነው። በተለይ ፊት እንዳነሳሁት እኔ የማዕከላዊ ፕላን የኢንስፔክሽን ኃላፊ ሆኜ ያጋጠሙኝ የነበሩት ሁኔታዎች በጣም በዝርዝር ያስረዳል። እና በዚያ ሁኔታ መጽሐፉ ለምሁራን በዛን ጊዜ የነበረው የኢኮኖሚና የሶሻል ፖለቲካል ሁኔታ ምን አይነት ነበር ብለው ለሚያስቡ በጣም ጠቃሚ ይሆናል። ሶስቱ መንግስታት በሚልበት ጊዜ ከ1945 ጀምሮ እስከ 1983 ድረስ እኔ የመጀመሪያ መንግስት ሰራተኛ ከመሆን ያንዴ ከፍተኛ መስሪያ ቤት አመራር ሰጪ እስከመሆን ድረስ የደረስኩበት ነው። ሁለቱ መንግስታት። ሶስተኛው መንግስት ጊዜ ደግሞ በተግዳሮቶች ገጥሞኝ ነበር የምለው ነው። እኔ በ1944 ዓመተ ምህረት የፖሊስ እጩ መኮንን ሆኜ ስራ ጀመርኩኝ። ከሁለት ዓመት ስልጠና በኋላ እዛው ፖሊስ ኮሌጅ አሰልጣኝ ሆኜ ስራ ቀጠልኩኝ። በዛን ጊዜ የኢትዮጵያ ፖሊስ ኮሌጅ የሚመራው እና መምህራኖቹ የስዊድን መኮንኖች ነበሩ። እኛ ኢትዮጵያውያኖቹ መኮንኖች የስዊድኖቹ ረዳት ሆነን እናስተምር ነበረ፣ በረዳት አስተማሪነት። በዚህ አይነት ከቀጠልን በኋላ ስዊድኖቹ በ1950 ገደማ ሁሉም ማለት ይቻላል ኮንትራታቸው ከኢትዮጵያ መንግስት ጋር የነበራቸው ኮንትራት ጨርሰው ሲሄዱ እኛ ኢትዮጵያኖቹ ዋና አስተማሪዎች ሆነን እና በአብዛኛው እኔ የነበረኝ ኃላፊነት ረዳት አስተማሪ፣ ዋና አስተማሪ የመሆን ነው። የአንድ ዘርፍ ዋና አስተማሪ ነበርኩ። በተለያየ አቅጣጫ በንጉሱ በሶሻሊስት ስርዓት በሚከተለው ማገልገል የተለየ ኤክስፔሪንስ የሚሰጥ ነው። ተግዳሮቹ ፊት እንዳነሳውልሽ በአብዛኛው ከ1983 ዓመተ ምህረት ያለው ነው። እኔ ከ1982 ወይም አንድም ጭምር የአገር ውስጥ ንግድ ሚኒስቴር ሚኒስትር ነበርኩ። እና በ1983 መንግስት ሲለወጥ በየሀገር ያለው አስቀያሚ ባህል ማለት እችላለሁ የድሮ የነበሩትን ባለስልጣኖች ማስረርና ማጉላላት ስለነበረ እኔ የዛ ደርሶኛል ነው ልልሽ የምፈልገው። እኔ ከፖሊስ ሰራዊትን ከመሰረቱት ከጀነራል ጽጌ ጀምሮ ከመሰረቱት ጋራ ተካፋይ ነበርኩኝ። በቀጥታ ደግሞ ከእሳቸው በፊት ከነበሩት ደግሞ በቀጥታ ሰምቻለሁ። እነሱ ዋናዎቹ መስራቾቹ ናቸው። ስለዚህ የሰማሁትን በመጀመሪያ ደረጃ የሰማሁትና እኔ ራሴ በዋናነት ተካፋይ የሆኑበትን ይገልጻል። የፖሊስ መስሪያ ቤት እንዴት እንዳደገ በመጀመሪያ የነበረበትን ተግዳሮቶች፣ የሎጂስቲክ፣ የሰው ኃይል፣ የስልጠና የነበረበትን ተግዳሮቶች በሚገባ ይገልጻል። እኔ እንደሞከርኩት ሌሎችም ሊያደርጉት እንደሚችሉት ያሳለፉትን በተግባር ያሳለፉትን መግለጹ ለአሁኑና ለሚመጣው ትውልድ ትምህርት ይሰጣል ብዬ አስባለሁ እና አስፈላጊና ጠቃሚ ነው ብዬ አስባለሁ። ታሪክ መቼም እንደዚህ ያለ ጥርቅሞች ነው እና ከዛ ታሪክ ጸሐፊዎችም ተመራማሪዎችም አጥኚዎችም ከዛ ቢማሩና ሊያውቁ ይችላሉ ብዬ አስባለሁ።